السلام عليكم ورحمة الله وبركاته يا جماعة ديت ناچو ني الحمد لله جيگ بتام زاني زاري متلمدو باديس فيديو تملشي متچالو زاري جيگ بتام عند بقى يزغننن فيديو الله بتام ميدبر مالتن استاذ سارات كمالن سادات منامن يلالو سادات سينجمر لراسو قوشاشارل اندي قوشاشارل اندي بلا سربوالچ عند تيك توكر لايف لاينا بتام ميزغننن قالنو تيك توك لاي بتام بزو مسلموچ يتجاجالو منغير يساتون يالوتنا حسابوچ انسطالن انديم كووندموچ يتلايو حسابوچ انزام بتملكت يمنادمت يونال مالتنو اسك فيديو فتصامي درس ቻችሁን ትቆዩ ጠይቃችኋለሁ ቪዲዮውን ላይክ ማድረግ እንዳትረሱ ኢንሻአላህ ወደ ቪዲዮ መሐመዱ ረሱልላህ ኢስላም ድን ሰው ዝምድና እንዲያጠናክር ያዛል ያ ሰው የሚከተለው ሃይማኖት ከኢስላም ውጭ እንኳን ቢሆን እውነት ነው የኢስላም አስተምህሮት እንግዲህ ይሄ ነው ያ ሰው ምንም ይሁን ምን ድንዝና እንድንቆርጣ ያዘን ከኢስላም ውጭ እንኳን ቢሆን ማለት ነው ሶ ሁላችንም ይሄንን የመሰለ አስተምህሮት ያለው ሃይማኖት ስለላለን አልহামዱሊላህ ለነል ይገባል በፈለከው ጊዜ የፈለከው ነገር ምን ምን ይችላል ግን ደግሞ የተመኘውን ያለ ተገቢ ድካም ማሳካት ይችላል እና ለምትፈልገው ለምትወደው ለፋ ድከም ጣር ተስፋ እንዳቆርጥ የደከምክበትን በፍጹም እንደማያሳጣ እርግጠኛ ሆን መድረሻህን አስ قد جعلها ربي حقا جيتي هل مين اون على الرجل يمتلبت قال برغت مروق ايهون بالله فقد ذكرامه كان طايقر بتشا تصفى عندك انت قرات الجوامع تقات الحمد لله رب العالمين في امان الله قرات الجوامع الحمد لله رب العالمين ሁላችንም በመስጋና ይሄን ቪዲዮ ጀምረናል እንደም ቪዲዮን ላይክ ያደርጋችሁ ኢንሻአላህ እንቀጥል وانا اخترتك فاستمع لما يوحى انني انا الله لا اله الا انا فاعبدني واقم الصلاه لذكري ما شاء الله الله يجمرله يا جماعه يا عند تلمده كلنا بقراناችን لنتنكر يجبال الله يتنكرن نيان تنكرلن يزو يجبال نبياتن صلى الله عليه وسلم عنده هلال بلليت كانقلفو يتنساسو كذام لا اله الا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله الحمد لله ولا اله الا الله والله اكبر ولا حول ولا قوه الا بالله بنو اللهم اغفر لي بنو دعاء يدرجه وين يفلغون ماننيون دعاء يدرجه سو دعاو تقبايت ياغنيال قومو كنقلف قومو دعاء درغو كسجده صلاته تقبايت ياغنيال بلوالو سلازي በለሊት ድንገት ከእንቅልፋችን ስንባነን ይህንን ዚክር በመጠቀም ዱዓ ብናደርግ ዱዓችን ተቀባይነት ያገኛል ሰላም አለይኩም ወአለይኩም ሰላም ወራህመቱላህ ያ ጀማዓ እንግዲህ ይህንን መተግበር እንዳንረሳ ያው መቼም ሰዎች ነን አንዳንዴ በልማችን ሊሆን ይችላል ድንገትን በእንልን እናሳን እንችላለን ሶ በዛን ሰዓት ይህንን ማለት ነው የሚተበቅብን ማለት ነው ዱዓም ከጨመርንበት ደግሞ ዱዓችን ተቀባይነት ያገኛል አስባችሁታል ተጠቀሙበት አንድ ጀነት የሚያስገባ ትልቅ ስራ ለማለት يقول النبي صلى الله عليه وسلم عبد الله بن عمر رضي الله عنه ورود حديث لي رسول الله صلى الله عليه وسلم من يقول خصلتان او خلتان ሁለት ባህሪዎች አሉ ወይም ሁለት ነገሮች አሉ لا يحافظ عليهما عبد مسلم الا دخل الجنه عند مسلم هنا باريا الذين هؤلاء ነገሮች ተጠባብቆ አይሰራቸውም الله ጀነት ቢያስገባው እንጂ وهما يسير ومن يعمل بهما قليل እነሱኮ በጣም ቀላል ስራ ናቸው ነገር ግን የሚሰራባቸው ሰው በጣም ትንሽ ነው አሉ ሰለላሁ ዐለይሂ ወሰለም አንኛው ምንድነው ዩሰቢሁ ፊ ዱሁሪ ኩሊ ሰላቲል ዐሽራ ከያንዳንዱ ሶላት መጨረሻ ላይ 10 ጊዜ ሱብሃንአላሂ ኢላ 10 ጊዜ አልሐምዱሊላሂ ኢላ 10 ጊዜ አላሁ አክበር ኢላ ነው በዳሊከ 50 ወ 100 ቢሊሳን ወ 1500 ፊ ሚዛን ይሄኮ በአፋችን ስንለው 150 ጊዜ ብቻ ነው ነገር ግን አላህ ዘንድ ሚዛን ላይ 1500 ሐስና ነው የሚቀመጠው ምክንያቱም 10 10 10 ስናደርገው 30 ነው 30ውን ደግሞ በአምስት አውቃ 30 ስናደርገው 30 ሲባዛ በአምስት 150 ይመጣል ማለት እና ይሄ በአፍ ስንለው 150 ብቻ ነው አልኩ 1500 ፊል ሚዛን አላህ ዘንድ ያለው ሚዛን ላይ ግን 1500 ሐስና ነው የሚጻፍላችሁ ሁለተኛው ደግሞ ኢዳ አኸደ መጥጃህ ሊተኛ ወደ አልጋው ሲሄድ 33 ጊዜ ሱብሃንአላህ 33 ጊዜ አልሐምዱሊላህ እና 34 ጊዜ ደግሞ አላሁ አክበር ይበላል فذلك 100 باللسان و1000 في الميزان ايكو بملاساችን 100 ጊዜ ብቻ ነው የምንለው አላህ ዘንድ ግን 1000 ሐሰናት ተደርጎ ነው የሚጻፍልን ከዛ በኋላ አብዱላህ ምን አለ فلقد رايت رسول الله صلى الله عليه وسلم يعقد بها يده رسول الله
وسلم اجاچون قواطرو انذي نغروچ سيقطرو ايوهاچوال مالت رسولم تتبابكو يسروت نبر مال ازا بوالا لن صحابوش تغرموا قالوا يا رسول الله كيف هما يسير ومن يعمل بهما قليل انديت انذي قلال يونا سرا هونو ميسرا باچو سوكن بتام تنش يونال يا رسول الله بلو طيقواچو فقال صلى الله عليه وسلم كذا رسول منال انداچو كو لمسجد صلاه لاي سيغبا شيطان يمتانا يالاسبون نغر ياستاوسوالن اسوكو سغجي چرشي منام نغر ذكر ارغالو بلو اسبو نبر كذا بوالا غن ابليس ايهم مال يالاس ياستاوسو ጭራሽ ኢማሙ ላጥላጥ አርጎ ያሰግዱላ ደስ ይላል በቃ ካንዳንድ ከመስጊድ ላጥብሎ ለመውጣት ማለት ለክ እንደዛው ደግሞ ለተኛ ሲልም አሉ ሰለላሁ ዐለይሂ ወሰለም ለክ እነዚህ ዚክሮች ማለት ሲፈልክ ሸይጣን መጥቶ ያሳስተዋል አሉ ያረሳሳ ምናምን አሁንም ይሄንን ዚክር ሳይል እንደተኛ ያረጋው አሉ ሰለላሁ ዐለይሂ ወሰለም እና ለዚህ ነው ጀነት የሚያስገባ ስራ ሆኖ የሚሰራበት ሰው ግን በጣም ትንሽ ሆኖ አሉ ሰለላሁ ዐለይሂ ወሰለም ሰው እኛም ለክ ረሱል እንዳደረጉት እጃችንን እንቋጥርበትና እነዚህ ነገሮች እንዳንተዋቸው እስከ ረመዳን እስከሚያልቅ ድረስ ማለት ከዛ በኋላ ደግሞ አታርግ ማለት አለ በቃ አንዴ ሰምታል በቃ አልመልከን ከዚህ በኋላ ነግይተ ማለት ማረግ አለበት ማለት ኢንሻአላህ ሰላም አለይኩም وعليكم السلام ورحمة الله شكرا حبيبي تفتح لهم ምናልባት ይሄን ቪዲዮ ያየው ከሆነ አንድ ቲክቶክ ላይ በጣም ጎበዝ የሆኑ ወንድሞች አሉ ጠንካራ ወጣቶችና ይጣፋሉ ግን የሆነ ሰዓት በቃ የሉም ቪዲዮ አይሰሩም እናምንና ምናልባትም ተታውቁት ልጆች ካላችሁ ተመለስ ብሉት ማስተዋወሱን ይከተል በመጀመሪያም ያጀማ ከቪዲዮ መግቢያ ላይ እንደነገርኳችሁ አስተዛዙን ቆሻሻ ምናምን እዚሁ ላይቭ ላይ በቁምጣ እንዳልጨፍር ምናምን ይያለች ላይቭ ላይ ስታወራ የነበረች ሴት ሙስሊም ሴት አለችና በጣም ብዙ ሰዎች የሆነ ሰዓት ተነጋግረውባት ነበር በዛን ሰዓት ነው ቪዲዮ አልሰራውም ነገር ግን አሁን ያንን መልስ ሊሰጥ የሚችል ነገር ቪዲዮ ስላገኘሁኝ ኢንሻአላህ አንድ ደግ አደምት ይሆናል ማለት ነው እዚህ ጋር በቁምጣ መጥቼ እንዳልጨፈርላችሁ ለከክ ሳዳት ምናምን ይላሉ ሳዳት ሲጀመር ለራሱ ቆሻሻ አይደል እንዴ ተከተለውሽ ፎሎ አድርገውሽ ወይም ደግሞ ሰብስክራይብ አድርገውሽ ላይክ የሚያደርጉልሽ ወዳውሽ እንዳይመስልሽ والله ثم والله يوم القيامه ማንም ዞር ብሎ አያየሽም ይኸውልሽ يوم القيامه ማለት አንቺ ዛሬ እንደምታስቢው ቀላል አይደለም ያ اخي في الله ገብተህ ለሚስተህ ለእህትህ ነገራቸው يوم القيامه እንደምታስቡት ቀላል ነገር አይደለም يوم القيامه የጻፈ መጽሐፋቸው በግራጃቸው የሚሰጣቸውን الله سبحانه وتعالى ሲነግረ ምንድነው አለው واما من اوتي كتابه بشماله فيقول يا ليتني لم اوت كتابيا ولم ادري ما حسابيا يا ليتها كانت القاضيه ما اغنى عني ماليا هلك عني سلطانيا يوم القيامه باقر اجاته مصحفاته يمسطاتون الله سبحانه وتعالى سينغر مناله يقول يا ليتني لم اوت كتابيا من علبت انتو مصحفي بايسطني نورو من على مصحفي بالتسطني نورو ولم ادري ما حسابيا يعني اكو مجر يعني يقول من ده يمستطن حسابي من انتو هنا انقان علاكم يا ليتها كانت القاضية من اللندو يزان يموت قوات موت يمج الرشا بيهون كموت بوهالا مكسكس يميبال لقر باينور من نبربت بلويلة كذا سم ما أغنى عني ماليا نبرتي قولني زاري عالتك من يم كذيه كتات كذيك الله سبحانه وتعالى كتات لني على استعلن يم ملال زاري عمتين ميكتلوش برتي غوبز يعني غوبز لمن سرون ما تكنشهم لمن كميسشن ما تتولكم إيالو يميلوش سووش نجا يوم الكيامة لا يتعلوشم نجا يوم الكيامة لا يستروشم نجا تساستشم قوان ليلو كرتر يوم الكيامة عمتين لأسترو يكرن يوم الكيامة لأنداتشون حسنا عندي فان سبحان الله يالواتن قوان ستوني بتياتشو والله يستروشم الله سبحانه وتعالى كذبها لا من إلان خذوه فغلوه ثم الجحيم صلوه ثم في سلسلة زرعها 70 ذراعا فاسلكوه تاجع أنت كي تنيوانو مون متفلقيو مصحاف تاجو بك أن يجاتو كم يستاجو وين استغمو مصحافاتو بقراء جاتو كم يستاجو سبحان الله أهول لي دنيا اندزيك الله سنناياتو وكا قلل لي على نقرمي مثلا نار اللي ديناتي والله يكالر نبتو على لي واقع اسكف لنا عند أستاذ وين ما عند الشيخ يونا قلل سب عكي دولا يمتشن جلالك قديتا هلونم يمتشن مالات عيك حال مكنياتم عند الشيعة يونا قلل سب مسلمين يوكل على بلال تيزو هاتجل هايوكل عكي دولا ما تود لتم كاسلمنا يوت أدرقيت نسلم يادرقو مالتنا عند الزوم قن عند الشيخ وين ما عند الأستاذ عكي دولا حالتمتش منو بك وقاتو قال له يسلمنا وقاتو استمرتو وقات قال له رد تثبت هل بك من موقات قال الله ግን ዝምታ ነው የሚሻለው አይደል ዲን ላይ ገብቶ ከመበጣበጥ ዝምታ የተሻለ መልስ ነው ነገር ግን ዕውቀት ካለን መልስ ያንን ነገር ልክ መሆን አለ መሆኑን ከቁርአንና ከሐዲስ አውጣጣን መልስ ልንሰጥ ይገባል ያንድ ኡስታዝ ወይንም ያንድ ሼህ አቂዳው ስላልተመቸን ብቻ ያ ሼህ እኮ ቆሻሻ ነው ምናምን ይባል ነገር አይሰራም والله العظيم قال الله زند يمستيقن نغر نو يا سو منم يسرا من كنيا متطبقو كن تككل قال هنا كشالن ملز مستت نو قال شالن زم مالت نو ويم دمو لميچلو سويش ماستلالف ني يالبن انجي يا سو سلالتمچن بيچا يهن ياكل زكت بلن وردن سدبوچن مساريب يالبن
ስድብ በእስላም የተከለከለ ነው በቃ ምንም የማይቻል ነገር ነው እንዳያችሁት ልጅቱ ደግሞ ላይቭ ላይ ነች በዛ ላይ በቁምጣም ዚመጥቼ ላይ መግባት ይችላልው ይያለች ነው እቺ ያለች ማንንም የከለከለሽ ሰው የለም ነገር ግን አላህን ልትፈሪ ይገባል ሰዎችን ሳይሆን አላህን ነው መፍራት ያለብሽ በቃ አንድ ኡስታዝ ወይንም አንድ ሼክ አቂዳው ካልተመቸነ እስኪ በቃ ለፉት ማይሆን ነገር ከእስልምና የሚጋጭ ነገር የሚሰራ ከሆነ ግን ከቻልከው ከት ካለ ይሄ ነገር ልክ አይደለም ብለ ከቁርአን ከሐዲስ መልስ ልትሰጥ ይችላል ነገር ግን እንደዚህ አይነት ስድቦች والله አይዋጡንም ካላህ ዘንድ በደንብ ነው የሚያስጠይቁን በደንብ እንደሰማችሁት ደግሞ አንድ ሐሰና እንኳን አይደለም ያሰው እናትሽ እንኳን አንድ ሐሰና ላትሰጥ ይችላልች ያ ማለት ደግሞ በጣም ከባድ ነው والله እስኪ እናስበው እና ሁላይ ላይቭ ላይ እንደዛ ገንዘብ ለመሰብሰብ ይያል እንደዚህ አይነት ነገሮችን ያደረገን እንትና ሼኮ እንደዚህ እንደዚህ ነው እንትና ኮ እንደዚህ ነው ቆሻሻ የሚባል ነገር ስድብ والله አንድ ኡስታዝ ወይንም አንድ ሼክ ቆሻሻ ሊባል ይገባል ያ አላህ ሺአ እንኳን ቢሆን ያሰው ቆሻሻ ብለን ልንሳደብ አይገባም ሱብሃንአላህ والله በጣም የሚያሳዝን ነው ዱንያዊ ነገሩን እንተው በቁርአንና በሐዲስ እንሂድ የሚልን አንድ ኡስታዝ ይሄን ያክል መስደብ ይሄን ያክል ማዋረድ እኔ እንጃ ምን ሊባል እንደሚችል አላቅም አላህ ለሁላችንም ቀልብ ይስጠን እስኪ እናንተም የተሰማችሁን ሐሳብ አስተያየት በኮሜንት አስቀምጡልኝ ቢስሚላህ አልহামዱሊላህ ወሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም ሰላም አለይኩም ወራህመቱላሂ ወበረካቱ ሶስት ነገር አጠር አድርጌ ለምናገር ሞክራለሁ ኢንሻአላህ አንደኛው አንድ ሰው የሆነ ነገር ላይ ሲናገር በሸሪዓ ጉዳይ ማነው ሲናገር ወይም የሆነ ሰው ላይ ተሳስተዋል መልስ ሲሰጥ ወይም ብቻ በዛ ነገር ሲናገር ያ መልስ የተሰጠው ሰው ስለወዳችሁት ብቻ መልስ ሰጪው ደግሞ ስላልተመቻችሁ ለመተቸትና ለተለያየ ነገራቶች አትቸኩሉ መረጃ ጠይቁ መረጃ ምንድነው ስህተት መሆኑ የነግግር ወይም ይሄ ንግግር አንተ ያልከው ሐቅ ለመሆኑ ከተወዛገባችሁ መረጃ ስጠን በሉ ምክንያቱም ማንኛቸውም ነገር በመረጃ በተለይ እስልምና ውስጥ ያለ መረጃ መንቀሳቀስ የለም በመሰለኝና በደላኝ በጎረበጠኝ አይደለምና ዲን ማለት ነው በመረጃ ነው ቁርአንና ሐዲስ አለ በዛ ነው መመሪያችን ማለት ነው ሌላኛው ለካሁን ያነሳሁት ላይ የሚመሳሰል ነው እሱ ምንድነው እኔ ወደውን ሰው ወደደልኝ አላህ Subhanahu Wa Ta'ala ወደዱ ያለውን እንወዳለን አላህ ጥሉ ያለን ያለንን እንጠላለን ነቢያችን ሰለላሁ ዐለይሂ ወሰለም ወዳጅ አድርጉና ያዙ ብለው ያዙት እንይዛለን ነቢያችን ሰለላሁ ዐለይሂ ወሰለም ተጠንቀቋቸው ያሉት እንጠነቀቃለን ከዛ ቃይዳ ውስጥ ይወጣን ግን በተለያየ ጉዳዮች እኔም ወደው ኡስታዝ ስለሆነ ወደደልኝ ወይም እኔም ማከብረው ሳክብርልኝ የሚልን አካከዛ ረህማት ያስፈልግም እምን ወደው እምን ጠላውም ለአላህ ስለሆነ በተውሂድ ላይ ተያይዞ የሚሄድ ጉዳይ ስለሆነ በነብዩ ሱና ጉዳይ ላይ የሚሄድ ስለሆነ የቢዳዓን ባለቤት እንጠላለን ቢዳዓ የሚሰራን ሰው እንጠላለን ሽርክን እንጠላለን የሽርክ ባለቤትንም እንጠላለን ለአላህ ብሎ መውደድ ለአላህ ብሎ መጥላት ማለት ይሄ ነውና ነገር ግን እኔ የምወደውን ሰው ወደድልኝ እኔ የምቀበለውን ሰው ንግግር ተቀበልልኝ አንተ የምትለውን ወይም አንቺ የምትይውን ሳይሆን ቁርአንና ሐዲስ ያለውን ነው የምንቀበለው ማለት ነው ያ ኡስታዝ ያለውን ሳይሆን ኡስታዙ መረጃን ተደግፎ ከመጣ ምክንያቱም ቀውሉ العالم يستدل لها ولا يستدل بها ያንድ ዓሊም ንግግር መረጃ አይሆንም የዓሊሙ ንግግር መረጃው ምንድነው ተብሎ ይጠየቃል እንጂ ባሁንሳ ግን አንድ ተራዳዒ ሲናገር ራሱ ምን ላይ ተደግፎ ነው ያለው ካልከራሱ አንተ የሚል ጣት የሚቀስርብን ህዝቦች ታያለህ ወይ ደግሞ ሰዎች ታያለህ ምን ላይ ተደግፎ ነው የሰው እንደዚህ ያለው ብለው እንኳን ብትጠይቅ ማለት ነው በቃ ካነሁ ታዕዚም ለአሽኻስ ማለት ነው የመጨረሻው ንግግር ደግሞ ስማችሁን አልহামዱሊላህ ሱብሃንአላህ ሐስቡናላሁ ወኒዕመል ወኪል ቁርአን ቢስሚላህ የመሳሰለ ስማችሁን ተስቀምጡ ሰዎች አላችሁ ምን አባትና እናታዎቻችሁ ያወጡላችሁን ስሞች ታፍሩበታላችሁ ወይስ ሌባ ናችሁ ስማችሁ ተቀምጧል የራሳችሁ ስም ተስቀምጡም እንዴ አንዴ ነው ሌባ ናችሁ ባለጌ ናችሁ ከኋላ የምታጠፉት ጥፋታል እንዳትታወቁ ነው አንዴ ነው ሌላኛው ደግሞ ይሄንን ስም መጠቀም ይቻላል አይቻልም አልহামዱሊላህ ስም መጠቀም አልহামዱሊላህ ብለን የሚጠራው ሰው ይጠራሽ ወይስ ይጠራ ሱብሃንአላህ በተለይ ሴቶች ናቸው ይሄን ነገር የሚጠቀሙ ሴቶቻችን ይጠቀማሉ አብዛኛው ግን ባለማወቅ ነው ዲንን ወደዱ መስሏቸው ነው ይሄ እኮ ነው ያላዋቂ ሳሚ ንፍጥ ይለቀልቃል የሚባለው ይሄ እኮ ነው ስማችሁን አስቀምጡ ኢላ አጭበርባሪ ከሆናችሁ እንጂ ማለት ነው እንደገናም ተጨማሪ ደግሞ በሚዲያ ላይ ሚስቶቻችሁ ለቃችሁ ገበያ መገቢያ ያደረጋችሁ ሰዎች ኸሳ አለይኩም ሰርታችሁ ብሉ ሚስቶቻችሁ መቀመጫ እያሳያችሁ ቢጃማ አባያ ተሸጠ ጅልባብ ተሸጠ ከዛም በኋላ ከዛ የምታገኙ ሚስቶቻችሁን ለለው ነው ንግግሩን በቃ እንደ ሴተኛ ዳሪ የሚመጣላትን ገንዘብ በዛ በኩል በሳት መገባላችሁ ማለት ነው ከዛ ያላነሰው ነገሩ ሚስት
تشكركري إن ذا سايمة أنا زور بر زور ور بين ناس هيا تشوا ييلار كوتشبلو أتفرم سرتاب بلا يميستين مكمل تعيشن تاسايتهن ولا يلبسون متشتو خس عليك سبحان الله ولا تكتوك مندر كتجبا بتعم بوزو ما يتعين غيري لهم بتعم بوزو قدوش نيارلو تزانا مسلم هونندن ده مسلم بننور والله يجيك بتعم يا ماري هون نبر يدرو يسوع بوجن تاريخ ست سامو أهون دمو ياللو بتن وين دمو ياللن بتن سناي በጣም ይተራራቀም ያ ጀማ በጣም ማለት ነውና ይከብዳል ይሄንን መስማት ማየት والله በጣም የሚያስጠላው አላህ ሁላችንም ያስተካክለን ያ ጀማ የዛሬውን ቪዲዮ ለበጣም ለብዙ ሰዎች ሼር እንታደርጉት ፈልጋለሁ እዚህ ሙያ ውስጥ ላሉ እንደዚህ አይነት ስራ እየሰሩ ላሉ ሰዎች ይሄ ቪዲዮ እንዲደርስ ፈልጋለሁ እላለሁኝ ሁላችሁም አደራ ይሄንን ቪዲዮ በደንብ ሼር አድርጉት ለሁሉም እንዲደርስ ፈልጋለሁ አደራ የምትችሉ ነው የማትችሉ ግን ቪዲዮ ላይክ እንዲሁም ኮሜንት በመስጠት እንዲሰራጭ ማድረግ የምትችሉ ይሆናል ማለት ነው እንቀጥል لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم أفلا يتوبون إلى الله ويستغفرونه والله غفور رحيم جزاك الله أخي الله يجمر الله يا جماعة الله أجنم بقرآن أجنم تنكر يهنن قال بوزك زينم دقاق من الله جو متنكر مسلا اللبن ومتاقل اللبن قرآن اللموك ياوك نمدمو جلان نبلو خلين بيه كانو بيه ساعتو بيه داكي قولن نكارو يقبا التما جنم يالن كانو ملو سانكر عمنو الكوانا نقام يدقى مال يالا خلين يمان نكارو قرآن يهون المالتنونا والله الله أجنم تنكر قرآن أجنم لنكارو يقبا بيتسوو جزار فيديو أجنين مسلا ندود داجو تستماري فيديو اندون اللاجو تسفار رقالوين عارفين يستمر البلاجو كاسواجو لو لاج ሼር አድርጉላችሁ ያው ከዚህ በኋላ ኢንሻአላህ ቪዲዮችን ያለማቋረጥ ቶሎ ቶሎ ለመልቀቅ ሞክራለሁ እናንተም ላይክ ሼር ኮሜንት በማድረግ እኔን ሰፖርት አድርጉኝ እንዲሁም በዚህ ቻናል ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ካላችሁ በዚህ በኩል ስልክ ቁጥር አለላችሁ በስልክ ቁጥሩ ቴሌግራም ላይ ታገኙኛላችሁ አትደውሉልኝ ያው ስልክ ለማንሳት ብዙ ስለማይመቸኝ በቴሌግራም ቴክስት አድርጉልኝ ኢንሻአላህ እናወራለን ማስተዋወቂያችሁን ወይንም ምርትና አገልግሎታችሁን በእኔ በኩል ማስነገር ትችሉ ይሆናል ማለት ነው የዛሬው ቪዲዮ ጨርሰናል እናንተ ጋር አስተማሪ አዝናኝ ቪዲዮዎች ካላችሁ በቴሌግራም ቦት በኩል ትልኩልኝ ትችላላችሁ እዚያም ቼክ ጀማው ጋር ሪአክት እናደርግበታለን ቪዲዮችንም የላካችሁልኝ ላላችሁ ከልብ አመሰግናለሁ አላህ ይጀምርላችሁ በከታይ ቪዲዮስ ከነገናኝ ሁላችሁም በእያላችሁ በሰላም ሁኑልኝ ሀገራችን ላይም ከሀገራችን ጭም የተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን አላህ ያስቆምልን አላህ ሰላሙን ያወርድልን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ